የተከበራችሁና የተወደዳችሁ ውድ የዘኪ ቲዩብ ተከታታዮቻችን እንደምን አላችሁ? ዘኪ ቲዩብ የተለያዩ ስራዎችን እየሰራ ይገኛል። ከዚህም ውስጥ 1000 የሚሆኑ ነዳያኖችን እየመገበ ይገኛል። እንዲሁም የቤት እድሳት፣ ገላጣባ፣ የተለያዩ በጎ አድራጎት ነገሮችን እየሰራ ይገኛል። እናንተ በመታደርጉልን ድጋፍ የተለያዩ ስራዎችን ለመስራት ከዚህም በላይ አቅደን እየሰራን ነው። እንዲሁም መመገብ የምትፈልጉ በነፍሲ ማር ስም፣ በልደት ስም፣ በመንፈሳዊ በዓላት ስም እንዲሁም ደግሞ የገላጣባን እናንተ በመታደርጉልን ድጋፍ ለምሳሌ አሁን የንጽህና መጠበቂያ የተለያዩ ነገሮችን በመስጠት እንድታግዙን ከዚህም በፊት የምታደርጉልን አሁንም ደግሞ ከኛ ጋር አብራችሁ መስራት ለምትፈልጉ ሁላ በስልክ ቁጥራችን በ0949465946 ላይ እንዲሁም ቴሌግራም፣ ዋትሳፕ፣ ቫይበር እዛ ላይ መልእክት ብታስቀምጡልን እኛ እንመለከታለን። ለምታደርጉልን በጎ ስራ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። ዘኪ ቲዩብን ሼር፣ ላይክ፣ ሰብስክራይብ በማድረግ እንዲሁም ሀሳብ አስተያየቶቻችሁን በመስጠት ከኛ ጋር ቤተሰብ ይሁን። ሰላም ዋላችሁ። እንኳን ለዓመታዊ ቅዱስ ገብርኤል በዓል በሰላም በጤና አደረሳችሁ። ሰላም ጤና ይስጥልን። የተከበራችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች እንዲሁም ህጻናት የበጎ አድራጎት ስራችን አይታችሁ ከጎን በመሆን ነዳያንን ለምትመግቡ፣ ለምትደግፉ፣ የአቅመ ደካማን ቤት ለምታድሱ ደጋግሎናችሁ ኢትዮጵያውያን እጅግ የከበረ ሰላምታችን እያቀረብን የዛሬ ምገባ ዓመታዊውን የቅዱስ ገብርኤልን በዓል ምክንያት በማድረግ እህቶቻችን ወንድሞቻችን እዚህ ውሃን ጨምሮ መግበውልናል። ቅዱስ ገብርኤል በእድሜ በጤና ይጠብቅልን። በጣም ነው የምናመሰግነው። ሌሎቻችሁም ሀዘን፣ ደስታ፣ ልጆቻችሁ ልደት፣ ክርስትና፣ ሰርግ፣ በዓላት ሲሆንባችሁ ከአቅመ ደካማ ጋር ከነዳያን ጋር ማሳለፍ ከፈጣሪ ዘንድ በረከት ነው የምታገኙትና ነዳያንን ለመመገብ ለመደገፍ የአቅመ ደካማ ቤት ለማደስ በ0949465946 ዋትሳፕ፣ ቴሌግራም፣ ቫይበር ላይ እንዲሁም በአካል ጨው በረንዳ ማጋ ህንፃ ሁለተኛ ፎቅ ላይ ቁጥር 2 አዲሱ ሚካኤል ገነት ህንፃ ገባ ብሎ ታገኙናላችሁ። ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን እህቶቻችንን ወንድሞቻችን እዚህ ድረስ መጥተው የመገቡልንን ቅዱስ ገብርኤል በእድሜ በጤና ይጠብቅልን። በጣም ነው የምናመሰግነው። በያላችሁበት ሰላማችሁ ብዝት ይበልልን።
ነው።